የኢትዮጵያ መንግስትና ባለስልጣናቱ ባለፈው የአውሮፓውያን አመት 2014 ዓመተ ምህረት ውስጥ በርካታ የሰብአዊ መብት ጥሰቶችን መፈጸማቸውን የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አስታውቋል። በብዙዎቹ ሁኔታዎች ጥሰቶቹ የሚፈጸሙት በህግጋቱ ላይ የሰፈሩት ድንጋጌዎች እየተጣሱ መሆኑን የውጭ ጉዳይ መስሪያ ቤቱ ሪፖርት አመልክቷል። በመንደር ምስረታ ላይ የቀረቡ የሰብአዊ መብት ጥሰቶችን የሚያረጋግጡ መረጃዎች አለመቅረባቸውን፣ ነገር ግን ለሰፋሪዎቹ የተገቡ ቃሎች አለመፈጸማቸውን ወይም ደግሞ መዘግየታቸውን፣ ካልሆነም የመሰረተ ልማት አውታሮች ሳይዘረጉ ሰዎች እንዲሰፍሩ መደረጉን ሪፖርቱ አብራርቷል። በዘፈቀደ በሚካሄዱ የእስራት አድራጎቶችና የእስር አያያዝ፣ የፍትህ ሂደት መነፈግ፣ የግል የቤተሰብ የቤትና የመልእክት ልውውጦች መደፈር፣ የፕሬስ ነጻነትን የሚመለከተው የሪፖርቱ አካል በመጀመሪያው ክፍል የዘረዘረው ነው። ይዘን እንቀርባለን። ሰለሞን አባተና ትዝታ በላቸው ይዘዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ጃን ኬሪ ለዘንድሮው የመስሪያ ቤታቸው የዓለም የሰብአዊ መብቶች አያያዝ ሪፖርት በጻፉት መቅድም በሰው ልጅ ታሪክ ውስጥ ሁሉ ለክብር የሚካሄደው መሠረታዊ ትግል ወደፊት የሚገፋን ኃይል ነው ብለዋል። ወደ እርሱ የሚገፉን ደግሞ አጠቃላይ ሴቶችንና ልንጨብጣቸው የምንደረድርላቸው ግቦቻችን ወይም ፍላጎቶቻችን ናቸው። በሕይወት መኖር፣ ነጻነትና ደስታን መፈለግ በብሔራዊ ወሰኖችና በውቅያኖሶች ዳርቻዎች ሊገደቡ የማይችሉ የመዳረሻ ህልማችን ናቸው ብለዋል ኬሪ። ውጭ ጉዳይ ሚኒስትሩ በዚሁ የሪፖርቱ መቅድማቸው ላይ በዓለም ዙሪያ በመንግስታትና መንግስታዊ ባልሆኑ የሽብርም ቡድኖች በሰው ልጅ ላይ ባለፈው ዓመት ብዙ መከራና እንግልት መፈጸሙን ጠቁመዋል። የቻይና፣ የግብጽ፣ የኤርትራ፣ የኢትዮጵያ፣ የኢራን፣ የሩሲያና የሳዑዲ አረቢያ መንግስታት እንዲሁም ሌሎችም ጋዜጠኞችን፣ ብሎገሮችን፣ በሁከት መንገድ የማይሄዱ ተቺዎቻቸውን በማሰር ነጻውንና ግልጹን ሚዲያ ማፈናቸውን፣ ሲቪክ ማህበረሰቡ እንዳይስፋፋ መጨቆናቸውን ቀጥለዋል ብለዋል ውጭ ጉዳይ ሚኒስትር ኬሪ። እነዚህ ሁሉ ሁኔታዎች ባሉበት ግን የሰው ልጅ የፖለቲካ ነጻነቱን፣ ሐቀኛና ጭቆና እንግልት የማያደርስበትን አስተዳደር ለመቀዳጀት የሚያደርገው ትግሉና መሻቱ አሁንም ጠንካራ ነው ብለዋል ኬሪ አክለው። እንደ ውጭ ጉዳይ ሚኒስትር በዓለም ዙሪያ ስጓዝ የሰብአዊ መብቶችን ጥበቃ ለማረጋገጥ በየቀኑ ሕይወታቸውን አደጋ ላይ የሚጥሉ ጀግኖችን በየወቅቱ አገኛለሁ። ይህንን የሚያደርጉት ጥቃት እንደሚፈጸምባቸው ማስጠንቀቂያዎች እየጎረፉባቸው፣ ድምፆቻቸውን ለማፈን መንግስታቱ እያስፈራሯቸው ባሉባቸው ሁኔታዎች ውስጥ ነው። መንግስታቱ መሰረታዊ ነጻነቶችን እንዲያከብሩ ጫና ማሳደሩን እንደሚቀጥል የውጭ ጉዳይ ሚኒስትር ኬሪ አመልክተው ስለ ሲቪል ማህበረሰቡ ድምጽ ሆነው መሟገታቸውን፣ ለሁሉም ሰው ሰብአዊ መብቶች ጥበቃም መጮኻቸውን እንደሚቀጥሉ ተናግረዋል። ለ39ኛ ተከታታይ አመት የወጣው ይህ ሪፖርት የተጠናቀረው ውጭ ጉዳይ መስሪያ ቤቱ በዩናይትድ ስቴትስ የተወካዮች ምክር ቤት በተሰጠው ስራ መሆኑን የጠቆሙት ኬሪ ይህንን ዩናይትድ ስቴትስ የውጭ ፖሊሲዎቿን ስትቀርጽ እንደ ግብአት የምትጠቀመበትን ሪፖርት ለተወካዮች ምክር ቤቱ ማስገባታቸውንም አስታውቀዋል። ኬሪ በዚህ መቅድማቸው ላይ ፕሬዝዳንት ባራክ ኦባማ በዚህ ዓመት መጀመሪያ ለተባበሩት መንግስታት ድርጅት 69ኛው ጠቅላላ ጉባኤ ካደረጉት ንግግር ቀንጨብ አድርገው ጠቅሰዋል። All of us, big nations and small, must meet our responsibility to observe and enforce. ትላልቅም ሆንን ትናንሽ መንግስታት ዓለም አቀፍ ድንጋጌዎችን ተፈጻሚ ለማድረግ ያሉብንን ኃላፊነቶች ሁላችንም መወጣት አለብን። ከሰብአዊ መብቶች ዓለም አቀፍ ድንጋጌዎች የተስፋ ቃላት አናፈገፍግም። ዓለም መሆን እንደሚገባው እንዲሆን ልንሰራ መርጠናል። የ2014 ዓመተ ምህረት የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የሰብአዊ መብቶች ሪፖርት የኢትዮጵያው ክፍል የሀገሪቱን የመብቶች አያያዝ ግምገማ ሪፖርት ያወጣው በዘፈቀደ በሚካሄዱ የእስራት አድራጎቶችና የእስረኞች አያያዝ፣ የፍትሃዊ የፍርድ ሂደት መነፈግ፣ የግል የቤተሰብ የቤትና የመልእክት ልውውጦች መደፈር፣ የፕሬስ ነጻነት፣ ትችትን ለማፈን መንግስት የስም ማጥፋት ድንጋጌዎችን እንደ መሳሪያ ስለመጠቀሙ፣
የኢንተርኔት ነጻነት፣ የሥርዓተ ትምህርት ነጻነትና ባህላዊ መድረኮች በሰላም የመሰብሰብና የመደራጀት ነጻነት፣ በመንግስቱ ውስጥ ያለ ሙስናና የግልጽነት መጓደል፣ የፖለቲካ ፓርቲዎችና የፖለቲካ ተሳትፎ በሚሉ አርዕስት የተከፋፈለ ነው። ህገ መንግስቱና ህጉ የዘፈቀደ ስርዓትን የሚከለክል ቢሆንም መንግስቱ ግን እነዚህን ድንጋጌዎች ብዙ ጊዜ አያከብራቸውም ብሎ ነው ሪፖርቱ የኢትዮጵያውን ግምገማ የሚጀምረው። በመላ ሀገሪቱ ውስጥ በፖሊስና በጸጥታ ኃይሎች የዘፈቀደ ስርዓት እንደሚፈጸም የሚናገሩ ሪፖርቶች መኖራቸውን ጠቁሞ ነጥሎ ሶማሌ ክልልን በማንሳት በክልሉ ውስጥ የዘፈቀደ ስርዓትን የመሳሰሉ የመብት ረገጥ አድራጎቶች እንደሚከናወኑ፣ በክልሉ ውስጥ የሚሰሩና የሚንቀሳቀሱ ሲቪሎች፣ ዓለም አቀፍ መንግስታዊ ያልሆኑ ድርጅቶችና ሌሎችም የረድኤት ተቋማት ሪፖርት ማድረጋቸውን አስረድቷል። በሌላ በኩል ደግሞ እስረኞች በ48 ሰዓታት ውስጥ ፍርድ ቤት ቀርበው ክስ እንዲመሰረትባቸው ህገ መንግስቱ ቢያዝም ባለስልጣናቱ ግን ይህንን ድንጋጌ እንደማያከብሩ ሪፖርቱ ይናገራል። ሰዎች በህግ ከታወቁ ስፍራዎች በስተቀር እንዳይታሰሩ ህጉ ቢያዝም የአካባቢ ታጣቂዎች፣ በይፋ የታወቁም ይሁን ያልታወቁ የህግ አስፈጻሚ አካላት፣ በአስሮች የሚቆጠሩ በይፋ የማይታወቁ ማሰሪያ ማዕከላት ውስጥ ሰውን እንደሚያስሩም ይገልጻል። ይህ የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ሪፖርት የሚሰራ በዋስ የመለቀቅ ስርዓት ቢኖርም ይህ አሰራር በሽብር ፈጠራ፣ በግድያ፣ በመንግሥት ላይ አመፅ በመጠንሰስ፣ በሙስና ለተከሰሱ ሰዎች እንደማይሠራ፣ የዋስትና መብት ለሚከበርላቸውም ከ500 እስከ 10 ሺህ ብር የሚደርስ ዋስትና ስለሚያስፈልግ ከብዙ ሰው አቅም በላይ መሆኑን ይጠቁማል። አንዳንድ እስራት ላይ የሚገኙ ሰዎች የሕግ ምክር አገልግሎት እንዳያገኙ እንደሚደረግ፣ ጤናቸውን የሚመለከት የተሟላ መረጃ እንደሌለና በቤተሰባቸውም እንዳይጎበኙ መከልከላቸውን የሚጠቁሙ ሪፖርቶች መኖራቸውን ይናገራል። ባለስልጣናቱ ብዙ ጊዜ ሰዎችን ያለ እስር ማዘዣ እንደሚይዙ የጠቆመው ይህ ሪፖርት ለምሳሌም ባለፈው ሚያዝያ 22 አዲስ አበባ ውስጥ የጸጥታ ባለስልጣናት የአንድነት ለዲሞክራሲና ለፍትህ የአዲስ አበባ ሊቀመንበር ዘካሪያስ የማነ ብርሃንን፣ የአንድነቱ ፍኖተ ነጻነት ጋዜጣ ጋዜጠኛን ነብዩ ኃይሉን የቅስቀሳ ቀጠናቹን ተላልፋቸዋል በማለት አስረው ግንቦት 4 ክስ ሳይመሰረትባቸው መለቀቃቸውን አመልክቷል። ክስ ሳይመሰረትባቸው የፍርድ ሂደት ሳያገኙ ለአመታት በእስር ላይ እንደሚገኙ የሚናገሩ አንዳንድ እስረኞች እንዳሉም ሪፖርቱ ገልጿል። ይሁን እንጂ ክስ ሳይመሰረትባቸው የታሰሩ ሰዎች ብዛት ስንት እንደሆነ በግልጽ የሚያሳይ መረጃ እንደሌለ ተቆሟል። የፍርድ መጓተት ብዙ ጊዜ የሚያጋጥመው በተራዘሙ ሂደቶች፣ በእስረኛው ቁጥር እጅግ መብዛት፣ በዳኝነት አካሉ ብቃት ማነስና በሰራተኛ ኃይል እጥረት ምክንያት መሆኑን አስረድቷል። ህጉ የዳኝነት አካሉ ነጻ እንደሚሆን ይደነግጋል የሚለው የሪፖርት ምንም እንኳን የፍትሐብሔር ችሎቶች በአንጻራዊነት እጅግ በበዛ ነጻነት ቢሰሩም የወንጀል ችሎቶች ግን ደካማ እንደሆኑ መቀጠላቸውን፣ ከአቅማቸው በላይ የሆኑ ጉዳዮችን መያዛቸውን፣ ለፖለቲካ ጫና መጋለጣቸውን ይዘረዝራል። ህጉ ያለ ፍርድ ቤት ትዕዛዝ የማንም የግል ይዞታ እንዳይበረበር ወይንም እንዳይፈተሽ ቢያዝም ባለስልጣናቱ ብዙ ጊዜ ህጉን እንደማያከብሩና ፍርድ ቤቶችም ያለ ማዘዣ የተሰበሰቡ መረጃዎችን ውድቅ ሲያደርጉ እንዳልታየ አስታውቋል። በሙሉ አመቱ ውስጥ ፖሊስ አዲስ አበባ ውስጥ በሚኖሩ ሙስሊሞች ቤቶች ድንገት በሌሊት እየገባ በሽብር የከሰሳቸውን ሰዎች ማስረጃዎች ሲወስድ እንደነበር አመልክቶ መንግስቱ ግን ፖሊስ ማዘዣ እንደነበረው እንደሚናገር ጠቁሟል። በተከታይ ዘገባ በተቃውሞ መሪዎች ላይ ተፈጽሟል የተባለን የግል ህይወት መደፈር፣ የመንደር ምስረታ ሂደት፣ የፕሬስ ነጻነት፣ የመንግስት ሙስናና የግልጽነት መጓደል እንዲሁም የፖለቲካ ፓርቲዎችና የፖለቲካ ተሳትፎን የሚመለከተውን የሪፖርቱን ክፍል ይዘን እንመለሳለን። የኢትዮጵያ መንግስትና ባለስልጣናቱ ባለፈው የአውሮፓ 2014 ዓመተ ምህረት ውስጥ በርካታ የሰብአዊ መብቶች ጥሰቶችን መፈጸማቸውን የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አስታውቋል። በብዙዎቹ አጋጣሚዎች ጥሰቶቹ የሚፈጸሙት ደግሞ በሕገ መንግሥቱ ላይ የሰፈሩት ድንጋጌዎች እየተጣሱ መሆኑን የውጭ ጉዳይ መስሪያ ቤቱ ሪፖርት አመልክቷል። የዘገባው የመጨረሻ ክፍል
የግል የቤተሰብ የቤትና የመልክት ልውውጦች መደፈር ሐሳብን የመግለጽና የፕሬስ ነጻነትንና ትችትን ለማፈን የኢትዮጵያ መንግስት የስም ማጥፋት ድንጋጌዎችን እንደመሳሪያ ስለመጠቀሙ የኢንተርኔት ነጻነትና ባህላዊ መድረኮች በሰላም የመሰብሰብና የመደራጀት ነጻነት በመንግስት ውስጥ ያለ ሙስናና የግልጽነት መጓደል የፖለቲካ ፓርቲዎችና የፖለቲካ ተሳትፎን የሚመለከተው የሪፖርቱ አካል ተካቷል። ሰለሞን አባተና ትስታ በላቸው ያቀርቡታል። ያቀረብነው የኢትዮጵያ የሰብአዊ መብቶች አያያዝን የሚመለከተው የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ሪፖርት በዘፈቀደ በሚካሄዱ እስራቶችና የእስረኞች አያያዝን፣ የፍትሃዊ የፍርድ ሂደት መነፈግን፣ የግል የቤተሰብ የቤትና የመልእክት ልውውጦች መደፈርን የሚዳስሰውን ክፍል ዘግበናል። በዚህ የግል ህይወት መደፈርን በሚመለከተው ክፍል የተቃውሞ ፖለቲካ መሪዎች የስልክ ንግግሮቻቸው እየተጠለፉ እንደሚደመጡና ሌሎችም በኤሌክትሮኒክ አማካይነት የሚከናወኑ ስለላዎች እንደሚካሄዱባቸው እንደሚጠረጥሩ የመንግስቱ ወኪሎች በፓርላማው በሽብር ቡድንነት የተፈረጁ ተቃዋሚዎችን እየመሰሉ የገንዘብ እርዳታ ሊሰጧቸው እንደሚፈልጉ በመግለጽ ሊያማልሏቸው እንደሚጥሩ እንደሚናገሩ ያመለክታል። መንግስቱ በግለሰቦች ላይ እየሰለሉ መረጃ የሚያቀብሉ ቀጥሮ ስፋት ያለው ክትትል እንደሚያካሂዱና የገዢው ፓርቲ ሰዎችና ታጣቂዎች በየቤታቸው ድንገት እየገቡ የማሸማቀቅና የማዋከብ ተግባር እንደሚፈጽሙ የተቃዋሚ ፓርቲዎች አባላት እንደሚናገሩ ሪፖርቱ አመልክቷል። የጸጥታ ኃይሎች ለጥያቄ የሚፈለጉ ሰዎችን ቤተሰቦች እንደሚያስሩም ተቀምዋል። ፌደራሉና የክልል መንግስታት የመንደር ምስረታውን እቅድ አፋር፣ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ደቡብና ሶማሌ ክልሎች ውስጥ ተፈጻሚ ያደረጉ መሆናቸውን ሪፖርቱ ገልጾ እነዚህ የመንደር ምስረታ ስራዎች የሚከናወኑት በተበታተኑ ወይም ተራርቀው ባሉ የገጠር ነዋሪዎች ለድርቅ ተጋላጭ ከሆኑ ለእርሻ ተስማሚ ያልሆኑ ወይም ብዙ ለምነት ከሌላቸው አካባቢዎች መሆኑን አስረድቷል። የመራሃ ግብሩ ዓላማ የጤና ጥበቃ፣ ትምህርትና ንጹህ ውሃ የመሳሰሉ የመንግስት አቅርቦቶችን ለማዳረስ ነው መባሉንና የግብርናው ሁኔታ እየለወጡ ካሉ የአየር ንብረትና የተፈጥሮ አካባቢ ለውጦች አደጋዎች ገበሬውን ለመጠበቅ ታስቦ መነደፉ መገለጹን ሪፖርቱ አስታውሷል። ይሁን እንጂ አንዳንድ ተቺዎች መንግስት ሰውን እያነሳ ያለው መሬቱን ለሰፋፊ የንግድ እርሻዎች ለመስጠት እንደሆነ ቢጠቁሙም መንግስት ግን ሰፋሪዎቹ የተነሱ ያሉት በገዛ ፈቃዳቸው መሆኑን እንደሚናገር ሪፖርቱ ይጠቁማል። ዓለም አቀፍ ለጋሾች ካለፉት 3 ዓመታት አንስቶ በ18 የመንደር ምስረታ ጣቢያዎች ላይ ተገኝተው በዚህ መርሃ ግብር የሰብአዊ መብቶች ጥሰቶች መፈጸማቸውን የሚያረጋግጡ ማስረጃዎችን አለማግኘታቸውን ሪፖርቱ ጠቁሞ፣ ይሁን እንጂ ቃል የተገቡ የልማት አውታሮች ሳይዘረጉ መቆየታቸውን ወይም መዘግየታቸውን እንደዘገቡ አስታውቋል። እንዲያውም በአንዳንድ አጋጣሚዎች መሰረታዊዎቹ የልማትና የአገልግሎት መዋቅሮች ጨርሶ ሳይሰሩ ሰው እንዲሰፍር መደረጉን ሪፖርቱ ገልጿል። በሌላ በኩል ግን ኦክላንድ ኢንስቲትዩት የሚባለው ተቋም የዛሬ 2 ዓመት ባወጣው ሪፖርት ኦሞ ሸለቆ ውስጥ ሰው በጦር ኃይል እንዲነሳ መደረጉንና የሰብአዊ መብቶች ረገጣዎችን መፈጸማቸውን ማስታወቁን የውጭ ጉዳይ መስሪያ ቤቱ ሪፖርት አመልክቷል። ሐሳብን ስለመግለጽና የፕሬስ ነጻነት የውጭ ጉዳይ መስሪያ ቤቱ ሪፖርት ሲናገር የኢትዮጵያ ሕገ መንግስት ይህንን ነጻነት እንደሚያረጋግጥ ይናገራል። ይሁን እንጂ ይላል ሪፖርቱ፣ ባለስልጣናቱ በመንግስቱ ላይ ትችት ያሰማሉ የሚባሉ ሰዎችንና ጋዜጠኞችን ያስራሉ፣ ይከሳሉ፣ ያሳድዳሉ። አንዳንድ ጋዜጠኞች መታሰር እየፈሩ ሀገር ጥለው መውጣታቸውንም የጠቆመው ይህ ሪፖርት ባለፈው የአውሮፓውያን ዓመት መጨረሻ ላይ 16 ጋዜጠኞች እስር ቤት ውስጥ ይገኙ እንደነበረ፣ ከመካከላቸው 10 የታሰሩት በዚያው ዓመት ውስጥ እንደሆነ አስታውቋል። የኢትዮጵያ መንግስት ላይ ትችት የሚያሰሙ ግለሰቦች የስቃይ አድራጎት እንደሚፈጸምባቸው መንግስታዊ ያልሆኑ ድርጅቶች እንደሚናገሩ አመልክቷል። መንግስቱ ትችትን ለማስተጓጎል የተለያዩ የማሸማቀቂያ ዘዴዎችን እንደሚጠቀም፣ ከነዚህ ውስጥም ጋዜጠኞችንና ተሟጋቾችን ማሰር፣ እንቅስቃሴዎቻቸውን በአይነ ቁራኛ መከታተልና
በፖለቲካ የተቃውሞ ቡድኖች ተግባራት ውስጥ ጣልቃ መግባት እንደሚገኙባቸው አብራርቷል። መንግስቱ ነጻ ጋዜጦችን መዝጋቱን ቀጥሎበታል ብሏል የአሜሪካው የውጭ ጉዳይ መስሪያ ቤት የሰብአዊ መብቶች ሪፖርት። ሐምሌ 28 2006 ዓመተ ምህረት የፍትህ ሚኒስቴር ባወጣው መግለጫ ለአመጽ በተደጋጋሚ ያነሳሳሉ፣ ህገ መንግስታዊውን ስርዓት በኃይል ለመናድ ይቀሰቅሳሉ ሲል እንቁ፣ ፋክት፣ አዲስ ጉዳይ፣ ሎሚ፣ ጃኖና አፍሮ ታይምስ የሚባሉትን ነጻ ህትመቶች ወንጅሏል ይላል ሪፖርቱ። ብዙ ጊዜ ደግሞ አመጽን ያነሳሳሉ ተብለው በመንግስቱ የሚጠቆሙት ጽሁፎች መንግስቱን የሚተቹትን ነው ብሏል። እንዲያውም አንዳንዶቹ እንዲህ አይነቱን እንቅስቃሴ የሚቃወሙ እንደሆነ የጠቆመው ይህ ሪፖርት ምናልባት ለአመጽ የሚገፋፉ ጽሁፎች ቢኖሩ እንኳን እጅግ በጣም ጥቂት ወይም በጣም አልፎ አልፎ የወጡ መሆናቸውን ገልጿል። በጋዜጦቹ ላይ የፍትህ ሚኒስቴሩ መግለጫ ከወጣ ከአንድ ሳምንት በኋላ የኢትዮጵያ መንግስት በጋዜጦችና በሰራተኞቻቸው ላይ የወንጀል ክሶችን መመስረት እንደጀመረና መስከረም 27 2007 ዓ.ም ምረት አንድ የፌደራሉ ፍርድ ቤት በአዲስ ጉዳይ፣ በሎሚና በፋክት መጽሔቶች ስራ አስኪያጆች ላይ የተከፈቱትን ክሶች ተመልክቶ በሌሉበት የእስራት ቅጣት እንደፈረደባቸው ሪፖርቱ አትቷል። አሁን በአገሪቱ ውስጥ ያሉት 18 ነጻ ጋዜጦች ህትመት አጠቃላይ ሳምንታዊ ቅጂ 144,000 መሆኑን፣ አዲስ አበባ ላይ 6 የግል ኤፍኤም ጣቢያዎች፣ ሰሜን ትግራይ ደግሞ 119 የማህበረሰብ ራዲዮ ጣቢያዎች መኖራቸውን አብራርቷል። ግዙፎቹ የስርጭት ጣቢያዎች የመንግስቱ የሆነው የኢትዮጵያ ራዲዮና እርሱንም ተከትሎ የገዢው ፓርቲ ንብረት እንደሆነ የሚነገረው ራዲዮ ፋና መሆናቸውን ገልጿል። በመንግስቱ ቁጥጥር ስር ያሉት መገናኛ ብዙሃን በቅርበት የሚያንጸባርቁት የመንግስቱንና የገዢውን ፓርቲ የኢሃደግን አመለካከት መሆኑን፣ መንግስቱ ብዙ ጊዜ ከውጭ የሚተላለፉ ስርጭቶችን እንደሚያፈን የፖለቲካ የሃይማኖት ድርጅቶች እንዲሁም የውጭ ዜጎች የስርጭት ጣቢያዎች መክፈት እንዳይችሉ ህግ እንደሚከለክላቸው ዘርዝሯል። ይህ ሪፖርት ጋዜጠኞችን ማሰር፣ ማዋከብና ማሳደድ የቀጠለው መንግስት በሙስሊም ጉዳዮች ላይ ይዘግብ የነበረና የተዘጋ መጽሔት ላይ ይጽፉ የነበሩ 3 ሰዎችን በጸረ ሽብር ህጉ ከሶ ወህኒ ቤት መክተቱን፣ እንዲያውም አንዳንድ ጋዜጠኞች ማዕከላዊ እስር ቤት ውስጥ የስቃይ አያያዝ እንደሚፈጸምባቸው የሚጠቁሙ ክሶች መኖራቸውን አመልክቷል። ሚያዝያ 17 እና ሚያዝያ 18 2006 ዓ.ም ተመረጠ የዞን 9 አባላት ናቸው የተባሉ 6 ብሎገሮችና 3 ጋዜጠኞች አዲስ አበባና አምቦ ላይ መያዛቸውን ተከትሎም ፖሊስ ቤቶቻቸውን መፈተሹን፣ የግል ንብረቶቻቸውን ላፕቶፖቻቸውን መውሰዱን፣ ቤተሰቦቻቸውና ደጋፊዎቻቸው እንዳይጎበኙአቸው መከልከላቸውንና በጸረ ሽብር ህጉ ተከሰው የዋስትና መብት መነፈጋቸውን፣ ጉዳያቸው እስከ አመቱ መጨረሻም እየታየ መቀጠሉን አብራርቷል። ጥቅምት 17 2007 ዓ.ም ምረት የፍትህ ጋዜጣ ዋና አዘጋጅ በነበረው ተመስገን ደሳለኝ ላይ የእስራት ፍርድ ማሳለፉን ጠቁሟል። የቅድሚያ ምርመራና በይዘት ላይ ገደብ የመጣል አድራጎቶች፣ የመንግስቱ ማዋከብ፣ ጋዜጠኞች አንገብጋቢ ናቸው በሚባሉ ጉዳዮች ላይ እንዳይዘግቡ ያደረጓቸው መሆኑንም ሪፖርቱ ተናግሯል። የካቲት 4 2007 ዓመተ ምህረት የአንድነት ለዲሞክራሲና ለፍትህ የቀድሞ የድርጅት ጉዳይ ኃላፊ የነበሩት ዳንኤል ተፈራን ፖሊስ በስም ማጥፋት ይዞ ከጠየቀ በኋላ ክስ ሳይመሰርት መቅረቱን፣ ጥር 20 2007 ዓመተ ምህረት ደግሞ የሲዳማ ዞን ከፍተኛ ፍርድ ቤት የኢትዮ ምህዳር ጋዜጣን ዋና አዘጋጅ፣ ማኔጂንግ ኤዲተርና አሳታሚን በነጻ ማሰናበቱን ጠቁሞ ጋዜጠኞቹ የተከሰሱት በሐዋሳ ዩኒቨርሲቲ ውስጥ ተፈጽሟል የተባለን የሙስና አድራጎት በመዘገባቸው እንደነበረ ገልጿል። የኢንተርኔት ነጻነትን በሚመለከት የኢትዮጵያ መንግስት ብዙ ዌብሳይቶችን፣ ብሎጎችን፣ የተቃዋሚዎችንና የግንቦት 7 የኦነግና የኦብነግ ዌብሳይቶችን ማገዱን፣ የአልጀዚራን የዜና አውታርም ዌብሳይት እንዲሁ ለተወሰነ ጊዜ አግቶት እንደነበር ተነግሯል። እንደ ፌስቡክ፣ ትዊተርና ያሁ የመሳሰሉ ሳይቶችን ኢትዮጵያ ውስጥ ማግኘት አስቸጋሪ እንደሚሆን ጠቁሟል። በውጭ የሚገኙ ኢትዮጵያውያንና ቡድኖችን ዌብሳይቶችን ማግኘትም እንዲሁ አስቸጋሪ መሆኑን ሪፖርቱ አመልክቷል። የኢትዮጵያ መንግስት የስልክ ጥሪዎችን እንደሚያዳምጥ፣ የቴክስት ልውውጦች፣ ኢሜሎችን እንደሚፈትሽና ከዚህ ጋር ተያይዞም የታሰሩ ሰዎች መኖራቸውን ጠቁሟል።
Citizen Lab የሚባለው የቶሮንቶ ዩኒቨርሲቲው የኢንተርኔት ነጻነት ተሟጋች ቡድን ኢትዮጵያ ፌን ፊሸር የሚባለው የስለላ ሶፍትዌር ባለቤት ከሆኑ 25 ሀገሮች አንዷ መሆኗን የዛሬ 2 ዓመት መጠቆሙን አስታውቋል። መንግስት የሥርዓተ ትምህርት ነጻነትን ገድቧል ይላል የውጭ ጉዳይ መስሪያ ቤቱ ሪፖርት። ይህም ተማሪዎችን በመቀበል በመምህራን ምደባና የትምህርት ቅድ ዝግጅት ላይ እንደሚንጸባረቅ አመልክቷል። በዩኒቨርሲቲዎችና በከፍተኛ የትምህርት ተቋማት ግቢዎች ውስጥ ባለስልጣናቱ የመናገር ነጻነትን ገድበዋል፣ መሰብሰብን ከልክለዋል ይላል አክሎ። የድህረ ምረቃ መርሃ ግብር እድሎች ቅድሚያ የሚሰጡት በፓርቲ አባልነት እንደሆነና ተመራቂዎች ሥራ እንዲመደቡም የፓርቲ አባልነት እንደሚያስፈልጋቸው አመልክቷል። መምህራን ከይፋው የትምህርት እቅድ ወጣ እንዳይሉ የተገደቡ መሆኑን፣ የኢሃደግ አባል ያልሆኑ መምህራን ወደማይፈልጉት ቦታ እንደሚዛወሩና እድገትም እንደማይሰጣቸው ሪፖርቱ አክሎ ይናገራል። ከአስረኛ ክፍል በላይ የሆኑ ተማሪዎችና መምህራንም በአብዮታዊ ዲሞክራሲ ጽንሰ ሐሳቦች እንዲሰለጥኑ መገደዳቸውን ባለፈው ነሐሴ የትምህርት ሚኒስቴር 116,000 አዳዲስና 250,000 ነበር የዩኒቨርሲቲ ተማሪዎች የመንግስት ፖሊሲ ስልጠና እንዲወስዱ መገደዳቸውን ሪፖርቱ አስታውሷል። የተቃውሞ ድምጽ አላቸው በሚባሉና በሰላማዊ ሰልፎች ላይ የተሳተፉ የኦሮሞ ተማሪዎች ላይ ስለላዎች መካሄዳቸውን፣ የዘፈቀደ ስራቶች እንደተፈጸሙባቸውና ከትምህርት ገበታቸው የተባረሩ እንዳሉ ማሳይቷል ሪፖርቱ። ህገ መንግስቱ የመሰብሰብ ነጻነትን ቢያረጋግጥም የኢትዮጵያ መንግስት ግን ይህንን መብት ሁልጊዜም አያከብርም ይላል ሪፖርቱ። ተቃዋሚ ፓርቲዎች ለመሰብሰብ ወይም ሰልፍ ለማድረግ 48 ሰዓታት በፊት ማሳወቅ ቢጠበቅባቸውም ይህንን ሲያደርጉ በተለያዩ ዘዴዎች ስብሰባዎቻቸው እንዲስተጓጎሉ እንደሚደረግ፣ ቦታ ወይም ቀን እንዲቀይሩ እንደሚገደዱ ይጠቁማል። ባለፈው የአውሮፓውያን አመት ለአዲስ አበባ አስተዳደር ከገቡ 22 የሰላማዊ ሰልፍ ጥያቄዎች 9ኙ ውድቅ መደረጋቸውን አመልክቷል። ከአዲስ አበባ አስተዳደር ልማት ጋር ተያይዞ በኦሮሚያ ዩኒቨርሲቲዎች ውስጥ በተነሱ ተቃውሞዎች ውስጥ የተሳተፉ ተማሪዎችን የጸጥታ ኃይሎች መደብደባቸውንና ግድያ መፈጸማቸውን አስታውሷል። በሰማያዊ ፓርቲ፣ በአረና ትግራይ፣ በአንድነት፣ በሙስሊም ተሟጋቾች ላይ ደርሰዋል ያላቸውን ጥቃቶችና ስራቶች በቀን እየዘረዘረ አመልክቷል ሪፖርቱ። ይሄው ሪፖርት አክሎም የኢትዮጵያው የበጎ አድራጎት ድርጅቶችና ማህበራት አዋጅ ድንጋጌዎች በግለሰቦች የመደራጀትና የመንቀሳቀስ ችሎታ ላይ አጥፊ ጫና አሳድሯል ሲል የተባበሩት መንግስታት ልዩ ራፖርተር ያወጣውን ዘገባና መግለጫ አካቷል። የመንግስት ባለስልጣናት በሙስና ውስጥ ገብተው በተያዙ ጊዜ በወንጀል እንዲጠየቁ ህግ እንደሚያዝ የሚጠቁመው የሪፖርት በዝቅተኛ ደረጃ ባሉ የመንግስት ሹማምንት ዘንድ በተለይ ጉቦ ችግሩ ሆኖ እንደቀጠለ መሆኑን ተናግሯል። የፖሊስና የዳኝነት አካሉም ሙስና ውስጥ መግባታቸው ሌላው ችግር እንደሆነ ሪፖርቱ ይጠቁማል። አንዳንድ የመንግስት ባለስልጣናት የመንግስት ይዞታዎችን ወደ ግል የማዛወሩን ሂደት ለሙስና አድራጎት እንደሚጠቀሙበት፣ በመንግስትና በፓርቲው የሚንቀሳቀሱ ንግዶች ለመሬት ኪራይና ለብድር አገልግሎት የተሻለ እድል እንደሚሰጣቸው ይናገራል ሪፖርቱ። የፖለቲካ ፓርቲዎች በአመዛኙ በጎሳ ላይ የተመሰረቱ መሆናቸውን የሚያስታውሰው ይህ ሪፖርት መንግስቱ በኢህአደግ የተያዘ መሆኑን፣ የሚዲያ ነጻነት መገደቡን፣ የፖለቲካ መሪዎች መታሰራቸውን በፖለቲካ ፓርቲዎችና የፖለቲካ ተሳትፎ ሲል ባሰፈረው የመጨረሻ ክፍሉ አመልክቷል። የኢህአደግ ፓርቲዎች ብዙ የንግድ ተቋማትን መቆጣጠራቸውን፣ ስራዎችና ኮንትራቶች ለደጋፊዎቻቸው እንዲሰጡ እንደሚደረግ፣ ብዙ ተቋማዊ የፖለቲካ ፓርቲዎች ለቢሮ እንኳን የሚከራዩት ቤት አከራዮች በፍርሃት ወይም ከኢሃደግ በሚደርስባቸው ጉትጎታ ምክንያት ማጣታቸውን እንደሚናገሩ ሪፖርቱ ተንትኗል። ለዚህ የዩናይትድ ስቴትስ መንግስት የውጭ ጉዳይ መስሪያ ቤት ላወጣው የ2014 ዓመተ ምህረት የሰብአዊ መብቶች አያያዝ ግምገማ ሪፖርት የኢትዮጵያ መንግስት የሚሰጠውን ምላሽ ለመጠየቅ ወደ ተለያዩ አካላትና ባለስልጣናት በተደጋጋሚ በመደወል ሙከራ አድርገናል። እስካሁን ላለው ጊዜ የኢትዮጵያን መንግስት ምላሽ ማግኘት አልቻልንም። ይሁን እንጂ መንግስቱ ይፋ ምላሽ የያዘ መግለጫ ለማውጣት እየተዘጋጀ መሆኑንና ምናልባትም መግለጫው እስከ ሳምንቱ መጨረሻ ሳይወጣ እንደማይቀር አንዳንድ ለመንግስቱ ቅርበት ያላቸው ምንጮች ሹክ ብለውናል።